አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሶፊቲዩ ተከታታዮች እንዴት ናችሁ? ሁሉ ሰላም በያላችሁበት፣ የአላህ ሰላምና እዝነት በእናንተ ላይ ይሁን። ዛሬም እንደተለመደው ከሄራና ከሄባ ጋር ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ ውድ ተመልካቾቼ፣ ዛሬ ደግሞ ሂባን እና ሂራን አንዳንድ ዚክሮችን እንዴት እንደያዙ ጠይቃቸዋለሁ። በዳኝነቱ እናንተም የምትሳተፉ ይሆናል። ኮሜንት ላይ ታስቀምጡልናላችሁ። ምን ያህል እንደያዙ ደግሞ የእናንተም ዳኝነት ወሳኝነት አለው። ዚክሮቹን የተሻለ ያቀረበልን ይሸለማል። የደከመውን ደግሞ በርትታ ጥንታ ለሌላ ሽልማት እንድትበቃ እንመክራለን፣ እንዘክራለን ማለት ነው። ፕሮግራሙን ከተከታተላችሁ በኋላ ኮሜንታችሁን እንጠብቃለን ማለት ነው። መጀመሪያ የሚጠይቃቸው ወደ መኝታ ሲሄዱ ምን እንደሚያደርጉ፣ ምን አይነት ዚክሮች እንደሚጠቀሙ፣ እንደሚቀሩ ነው። ተከታተሉን። ሰላም አለይኩም ውድ ተመልካቾቼ፣ ሂራ ነኝ። እናቴ አሁን እኔና ሂባን መኝታ ዚክር ትጠይቀናለች። አሁን ወደ ጥያቄዋ ትገባለች ማለት ነው። ተከታተሉ። ሰላም አለይኩም ውድ ተመልካቾች፣ ሂባ ነኝ። እሺ ሂባዬ፣ ወደ መኝታ ስትሄጂ ምን ምን ዚክር ነው የምታደርጊ? አሁን እናቴ የጠየቀችኝን የመኝታ ዚክር እላለሁ ማለት ነው፣ እቀራላችኋለሁ። መጀመሪያ አልጋዬ ላይ እንደሄድኩኝ ቢስሚላ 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 ብዬ ከግራ ወደ ቀኝ ከግራ ወደ ቀኝ ከግራ ወደ ቀኝ እያልኩኝ ወይ ጠርጓለሁ ወይ ደባበሰዋለሁ ማለት ነው። ከዛ ቢስሚካ አላሁመ አሞቱ ወአህያ ብዬ ስጨርስ ደግሞ ሌላ አኡዙ ቢከሊማት ላህ ታማቲ ሚን ሸሪ ማ ሀለቅ አኡዙ ቢከሊማት ላህ ታማቲ ሚን ሸሪ ማ ሀለቅ አኡዙ ቢከሊማት ላህ ታማቲ ሚን ሸሪ ማ ሀለቅ ላውን ሶስት ጊዜ ላለው ማለት ነው። አዛ ደግሞ ሀያተል ኩርሲ ይቀራለሁ። አላሁ ላ ኢላሁ ልሀዩ ልቀዩም ላ ታሁዙሁ ሲነቱ ወላ ነው ለው ማ ፊ ሰማዋቲ ወማ ፊ ልአርዲ መንዘ ለዚ የሽፈው ኢነሁ ሚላ ቢዝኒሂ ያለሙ ማ በይነ አይዲሂም ወማ ኸልፈሁም ወላ ዩሒጡነ ቢሸይኢን ሚን ዒልሚሂ ኢላ ቢማ ሻአ ወሲዐ ኩርሲዩ ሰማዋቲ ወማ ፊ ልአርዲ ወላ ዩሒጡነ ዒልማ ወላ ልዩል ዐዚም። ሌላውን ደግሞ አላሁመ አሞቱ አኡዙ ቢከሊማ እንደሚለው በጣም ረዥም ትንሽ ብቻ ረዘም ያለች ቢስሚካ አላሁመ አሞቱ ወአህያ አኡዙ ቢከሊማት ላሂ ተማቲ ሚን ገደብሂ ወኢቃቢሂ ወሸሪ ኢማቲሂ ወሚን ሀምዛቲ ሸያጢኒ ወአን የህዱሩን። ሂባዬ፣ ሌሊት ደንግጠሽ ብትነሺ ምንድን ነው የምታደርጊው? በመጀመሪያ ግጬ ስነሳ መጀመሪያ አውዙ ቢላህ እላለሁ። ሶስት ጊዜ አውዙ ቢላህ ሚነ ሸይጣን ረጂም ብዬ ተኝቼ በነበረበት በተቃራኒው እተኛለሁ ማለት ነው። ከቤት ሲወጣ ወይም ወደ ትምህርት ስቴጂ ወይ ወደ ቁርአን ቤት ስቴጂ ምንድን ነው የምታደርገው? ዚክር አውቃለሁ በደንብ። እስኪ በይሊ ማሪ። ቢስሚላህ ተወከልቱ አለላህ ወላ ሀውላ ወላ ቁወተ ኢላ ቢላህ። እሺ፣ መጸዳጃ ቤት ሲገባ የሚባለው ዚክር ታውቂያለሽ? አዎ። ወደ መታጠቢያ ቤት ወይንም ደግሞ ወደ መጸዳጃ ቤት ስትሄጂ ምን አይነት ዚክር ነው የምትጠቀሚው? አላሁመ ኢኒ አኡዙ ቢከ ሚነል ሁቡሲ ወልኸባኢስ። እሺ ውዴ፣ በጣም አመሰግናለሁ። እሺ ሂራዬ፣ በመጀመሪያ ወደ መኝታ ስትሄጂ የምታደርጊውን ዚክር ትሄደናለሽ። ማማዬ፣ እኔ መጀመሪያ አንሶላዬ ላይ ሶስት ጊዜ ቢስሚላህ ቢስሚላህ እያልኩኝ ወደ ግራ ወደ ቀኝ እያልኩኝ አራግፋለሁ። ከዛ በኋላ እንቅልፍ እንዲመጣልኝ አልጋው ላይ እቀመጥና ቢስሚካ አላሁማ አሞቱ ወአህያ
بسمك اللهم أموت وأحيا، أعوذ بكلمات الله التامات من غضبه وعقابه وشر عباده ومن همزات الشياطين وأن يحضرون. الله إله الحي القيوم لا تأخذه سنة ولا نوم، له ما في السماوات وما في الأرض، من ذا الذي يشفع عنده إلا بإذنه، يعلم ما بين أيديهم وما خلفهم ولا يطيقون شيء إلا بما شاء، وسع كرسيه السماوات وما في الأرض ولا يطيقون منه ما هو العلي العظيم. እሺ ራያ መሰግናለሁ። አሁን ደግሞ ከቤት ሲወጣ የሚባለውን ዚክር ትልናለሽ። ቢስሚላህ ተወከልቱ አላህ ወላ ሐውለ ወላ ቁወተ ኢላ ቢላህ። እሺ ወዴ አመሰግናለሁ። ለሊት ድንግጥሽ ትነሽ ምንድነው የምታደርጊው? ሶስት ጊዜ አዙብልኝ ምን ሸይጣን ራጅም ብዬ ከዛ ኋላ በግራዬ ከፈኛው ወደ ቀኝ ዞሪ ከቀኝ ደግሞ ወደ ግራ ዙሪ እተኛለሁ። እሺ ሂሩዬ አመሰግናለሁ። አሁን ደግሞ የምጠይቅሽ ወደ መታጠቢያሽ ስገቢ የምትዩን ዚክር ነው። መጸዳጃ ቤት ስገባ ምነው ዚክር? اللهم اني اعوذ بك من الخبث والخبائث. شكرا ماري. እሺ ወዴ በጣም አመሰግናለሁ። እሺ ማማዬ እንግዲህ ውድ ተመልካቾቼ የሶፊ ዩቲዩብ ላይክ ሼር ሰብስክራይብ በማድረግ የሶፊ ዩቲዩብ አባል ይሁኑ። የቻናል አዲስ ሆናችሁ ደግሞ ሰብስክራይብ በማድረግ እኛ ቤተሰብ አባል ይሁኑ። ሄራይን ዲባቲዩብ ላይም ሰብስክራይብ ላይክ ሼር ብታረጉልኝ በጣም ደስተኛ ሆናለሁ። በሌላ ፕሮግራም እስከምንገናኝ ቻው ቻው። ውድ የሶፊ ዩቲዩብ ተመልካቾቼ አሁን እንግዲህ እንደነገርኳችሁ የሶፊ ዩቲዩብ ላይ ነው መሰራው። አሁን እንሰናበት። እንግዲህ ውድ ተመልካቾቼ እስካሁን ስለተከታተላችሁን አመሰግናለሁ። የሶፊ አንድ ትምብለት ነገር አለች እናቴ። ሶፊ ዩቲዩብ እንደራስ ነው አሁን መናገራችሁ። ላይክ ሼር ሰብስክራይብ በማድረግ ኮሜንትም በማድረግ ይተባበሩ የኛ ቤተሰብ ይሁኑ ማለት ነው። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። ያላ ሰላምና ዝነት በእናንተ ላይ ቻው። እሺ ውድ ተመልካቾቼ ሁለቱም ላቀረብኩላችሁ ጥያቄዎች የሰጡኝን ምላሽ ተከታትላችኋል። በዳኝነቱ እንደምትሳተፉ ገልጬላችኋለሁ። ኮሜንት ላይ ከሁለቱ የተሻለ የቀራውን በታማኝነት ትጽፉልናላችሁ። እንደማታዳሉ እርግጠኛ ነኝ። በታማኝነት ዳኝነታችሁን ኮሜንት ላይ ታስቀምጡልናላችሁ። እንግዲህ ያው የእናንተ ዳኝነት ወሳኝ ነው። ኮሜንት ላይ አስፈሩልን። በዛ መሰረት አሸናፊ ሆነችሁን እንሸልማለን፣ አሸናፊ ያልሆነችሁንም እንሸልማለን። እንድትበረታ ግን በድጋሚ እንድትቀራ ድጋፍ እናረጋለን። ከዛም በኋላ ደግሞ ውጤቱን ደግሞ በድጋሚ ዘን እንቀርባለን ማለት ነው። በትግስት ለተከታተላችሁን ከልብ እናመሰግናለን። ሁሌም ከጎናችን ስለሆናችሁ ለምትበረታቱን፣ ፕሮግራማችንን ስለምትከታተሉልን እጅግ አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።